ሰላም ሰላም እንዴት ናችሁ? ሜሪ ነኝ። ዛሬ ደግሞ በቀላል ዘዴ ልናዘጋጀው የምንችል ማታ ማታ የምንቀባው የፊት ክሬም አዘገጃጀት ይዤላችሁ መጥቻለሁ። እንደምትወዱትም ተስፋ አደርጋለሁ። የሚያስፈልገኝ ነገር አልመንድ፣ ግሊሰሪን፣ ኦሊቬራ ጄል እና ቫይታሚን ሲ ነው። ኦሊቬራውን ቤት ውስጥ ማዘጋጀት እንችላለን። ያው እኔ ግን በአጋጣሚ ቤት ውስጥ ስለነበረ ነው የምንጠቀመው። ግሊሰሪኑም እንደገና ደግሞ ፊታችን ድርቀት ከሌለው ፊታችን ወዝ ያለው ከሆነ ወዛማ ከሆነ አለመጠቀም እንችላለን ማለት ነው። እና ይሄንን በማድረግ ማታ ማታ ቀኑን ሙሉ ውለን ፊታችን ፖሊሽኑም አለ ፀሐዩም አለ የተጎዳ ፊታችንን ማታ ማታ ይሄንን በመስራት እንዴት እንደምንጠቀም ነው ማለት ነው። ለምሳሌ አሁን አልመንድ ጥቅሙ ምንድነው? ፊታችን ካለ እድሜው እንዳይጨማደድና አንቲኦክሲደንት ማለት እንዳይጎዳ ያደርጋል ማለት ነው። ሁለተኛ ደግሞ ኦሊቬራ ጄሉ ምንድነው የሚያደርገው? ብጉርን ይከላከላል። ብጉር እንዳይወጣብን ያደርጋል ማለት ነው። እና ብጉር የሚወጣብን ምክንያቱ ደግሞ አንደኛ ባክቴሪያ ሲሆን፣ ሁለተኛ ደግሞ ፊታችንን ማታ ማታ እንደዚህ ቴኬር የማናደርገው ከሆነ ሴሎች አሉና ሴሉ በየጊዜው ይፈጠራል። ያንን ሴል ማናጸዳው ከሆነ ሴሉ እዛው ቆዳች ፊታችን ላይ እንትን ይላል ማለት ነው። የሞቱ ሴሎች አሉ። እነሱን ማናጸዳው ከሆነ ፊታችን ላይ ጥቁር ሆኖ ይቀራል ማለት ነው። እና ኦሊቬራ ጄሉ ምንድነው የሚያደርገው? ያንን በፀሐይ የተጎዳ ፊትን ቅስቅስ እንዲልና ጥርት እንዲል ያደርገዋል ማለት ነው። እና ይሄ የግሊሰሪን ያው የኔ ፊት ድርቀት ስላለው ሞይስቸር ያደርገው ነው የምጠቀምበት። የዋናው ደግሞ ይሄ ጥቋቁር ነገር ማዲያት ካለብን ጥቋቁር ነገር ካለብን ቫይታሚን ሲ ነው በጣም ነው የሚጠቅመን። ራሱ ዝም ብለን መቀባት እንችላለን ማታ ማታ አንዳንድ ጊዜ። ይሄኛው ግን ያው ሞር ለሁሉ ነገር ይጠቅመናል ማለት ነው። ቫይታሚን ሲ ነው በውስጡ ምንድነው ያለው? ስኮርቢክ አሲድ እና ዩቪ ፕሮቴክሽን አንቲኦክሲደንት አለው ማለት ነው። ስኮርቢክ አሲዱ አዳዲስ የፊት ሴል እንዲፈጠርና የሞቱን ሪሙቭ በማድረግ ጥርት ያለ ፊት እንዲኖረን ሲያደርገን፣ ዩቪ ፕሮቴክሽኑ በፀሐይ ምክንያት ፊታችን ሃይፐር ፒግመንት ወይስ ደግሞ ጥቋቁር እንዳይሆን ማዲያት ጥቁር ነገር እንዳይወጣብን ያደርጋል ማለት ነው። እና አንቲኦክሲደንቱ በፖሊሽን ምክንያት ፊታችን ዳሜጅ እንዳይሆን ሲያደርግ በዚህ ውህድ ውስጥ እኔ 5 የቫይታሚን ሲ ድሮፕ ብቻ ነው የማረገውን ከዛ በላይ ካረኩኝ ስለሚያቀላ ነው። እኔ ግን ይሄንን ፊቴ ላይ ላለ ጥቋቁር ነጠብጣብ ብቻ እንዲያጠራልኝ ስለምጠቀምበት ማለት ነው። እና ይሄንን ለሳምንት ፍሪጅ በማስቀመጥ መጠቀም እንችላለን ማለት ነው። እና ይሄንን ከወደዳችሁ ሼር፣ ሰብስክራይብ፣ ላይክ በማድረግ የኔ ቤተሰብ እንድትሆኑ ጋብዛለሁ። ቴንኪዩ ሶ ማች። አመሰግናለሁ። ባይ